السلام عليكم ورحمة الله وبركاته. أوه إم كي سكوروج. يا راسي. يا راسي جانا لوي. عندي ناس شوف جانا أنا شوي. بتأمل زوج زي. أبي تشالو. أبي تشالو. ما. أنا رحول كذي جانا لا لا. أبي تشالو. أنت قال. أنت قال إلهم. أبي تشالو كذي زاري. عند برنامج لا. ورزا يرنو. ولا تنو. عند سواد. ستوتا. ياسمنو. ياسمو كريديت. برنامج دميران تسفانا رجال المسافة كشالي الجزار مسافون لما تسافون ياسا كمابين وهم رزي ياسا لاي كمان مسافة تشين الجزار لما نسلم كم قيدا ملكم برنامج دم عارف برنامج دمير تسفانا رجال اللي مساج تملكم تشين غريزيكا متملكة قدس القرآن يا مارين يا ترجمين يستنال مالتنا الجزارين كده هي لما استات السفانا ያስም ያው እዚህ ውስጥ በጣም ብዙ ነገሮችን ማውቅ ይችላሉ መማር ይችላሉ ለታየው አሪፍ ሐሳቢ በጣም አሪፍ ሐሳቢ አበዛ በጣም ሐሳቢ ሐሳቢ አይ አሪፍ የምርና ጥሩ ነገር አለ ኦኬ ብቻ ያለው ኦልሞስት ያው እየደረስና ሮስት እንገባለን እና ማለት ነው እንደመጣን ያም ሳምበላለን ብለን ጠብቀን አስበን ነበርና ሲንገባ ገና ሰውም የለ ቶፊክ ሰው የለ ምን የለ ቶፊክ ታስሯል አሉ ቁልፍ በማሪን አልኩ ያው ቤቱን ገና ከፈተቹ ቆርቆሮን ነው እኛ ይገባ ነው ማለት ነው ገና አሽ ስለዚህ የመሳው እንትን ወደራት ቸጋገንና ሳት ላይ ፕሮግራም ይኖር እንዳል ማለት ነው ዋናው ጥይ ያመጣንላቸው ነው ምጥፍትም እዚህ ጋር አለ በኋላ ላይ ሰብሰብ ሲሉ ምን ለጋዝሽ እንዘጣቸዋለን ማለት ነው አላህ ሸበና ሁሉ ረሱላህ ያሰራ ያፈና ተካ ሰላት ከፈለ አላህ ወፈላ ወላ ኢላህ ኢላላህ እንዴናሹ እንዴናሹ አጣሽማቁ እንዴት ናችሁ? ደህና ደህና እንደ ሰው ሲመጣ አልገርፍኝም አሰማው ምሳ እንዴት ነበር አይ ነው አረ ምሳው ላይ እኔ ታፍቶኛል እኔ የት ዶሮ አይ አሪፍ ኦኬ አሪፍ ነው ኦኬ ሚፍታና ነኝ ያው ስንመጣ እዚህ ቤት እንግዲህ ባሩጃችንን አልመጣ ነው የሆነ ነገር ከስነላቸው እንዴት ብሎ አስባ ቀረበል ሽታ ማለነ ከዛ በኋላ ሐሳቡን እኔም ሼር አደረኩትና በጣም ትልቅ የሆነ ጊፍት ይዘንላችሁ መጣናል እና ብለን ይችላል ኦኬ ግድም ጀምሮ ጊፍት ጊፍት ስትለኝ ነው የሚያረጋማ ደርሷታል በሚታወቁነ አዎ ማማበኩል ምን አመጣንላችሁ እስኪ? አይ ገምቱ። እንዴ ምን ይገምታ? አይ ገረቀ። እንዴ ገምቱ። ከኛ ምንድን ነው እናንተ? ለሷ ከሆነ ቸኮሌት ነው የሚጣለው። ብዙ ጊዜ። አይ ስለ ቃው ምን አይጥቀም። ቸኮሌት። ቸኮሌት? ነው መጠርጠይ? አዎ። ኦኬ ቶፋ። ሂጃብ አንጡላት ኦኬ ስንሽሪ አስፈልጋታል ኦኬ ሞክሩ ትንሽ ሌላ ነው ምን የገመተ ሌላ አይሆነ ተጨማሪ ፍንጭ ስጠንሽ ፍንጭ ለምሳሌ ከኛ ምንድነው የምትጠብቁት ላይክ ከሆነ ሰው ለምሳሌ ከሚስታ ከሆነ ብርቱካን አሽጎ የሚያመጣው ለምሳሌ ከሆነ ሰው የሆነ ነገር ተበቃላች ለምሳሌ ከእንተናው ለምሳሌ የሆነ ነገር ጥብቃላሽ አይደለ ከጁን ይደም እንዴ እንደዚህ ሊያመጣልኝ
አራማዘን አራማዘን ነው ግን ትንሽ ይሄ ነገር ነው ሚካቪት ያመጣውበት ያቺን ዞሮ ወሰር ወስቷታል መሰለኝ ምን ነው ኖ አይደለም እንዴት ይገባል እዚህ ውስጥ እንዴት ይገባል ዘልግ ነው እንዴ እ እዚህ ውስጥ ነው ኦኬ መልሰን ጭራሽ ሱሩን ዘተምና ጣፋኝ ኦኬ ጣፋኝ ወላ ታው የሚኪና ቆልፍ ነው መኪና ጎል ፈረዛ አይ ይሁን አይታውም እኮ እናንተ አንደ አርግታለህ መኪና ሰበ ነበር አክቹዋሊ ግን ከሱ የሚበልጥ ነገር ይሻላል ብለን ኦኬ ከሱ ይበልጣል አይደል ወላሂ ከሱ ይበልጣል በርግጠኝነት ከመኪና ይበልጣል ከመኪና የሚበልጥ ነገር ምን ሊሆን ይችላል ቁራ እሺ ከእናንተ እንጠብቅ እንደዚህ አይነት ነገሮች እሺ ማለት ሳያዩት እንደ እጃችሁን ዘርጉ ቀኝ እጃችሁን ይሄን ነገር የምሬን ነው ማለት ትልቅ አማና ነው ትልቅ አደራ ነው ከ24 ሰዓት ውስጥ ከግማሽ ሰዓት በላይ እስኳን ዳታሩ ትችላላችሁ ሜቢ 2 ሰዓት 3 ሰዓት ሰጣችሁ ተጠቀሙበት ተዘፈቁ እንደቦል ቅዱስ ቁርአን ነው አማርኛ ትርጉም ነው እና አማርኛ ማንበቢያው ኖርማል ስለሆነ ቶፊቅም እንግዲህ ሰፖርት ታደርጋታለህ አረበኛውን በባባ ማለት እና መሰግናለሁ ጠብቃችሁ ነበር በዛኝ እናመሰግናለን አይ አው የሆነ ሰዓት ብለን ካል ነበር ቁርአን ንጃብ ነገር ብለን ነበር ኦኬ ያ አይ ወሩስ በጣም ደም ብላችሁ ነበር ቅዱስ ቁርአን ነው በጣም እናመሰግናለን ቴንኪው ብለና በአማርኛ ተተርጉሞ ነው ኦኬ ቴንኪው እናመሰግናለን ሌላም ትልቅ ነገር የለ ይሄን መድባችሁ መጥራቱን እናንተም መጥራቱን ከጥራቹ ይሏላል ይዞ ለመምጣት በዶሮ ባታገኙ አክቹአሊ በጣም ብዙ ነገር አስበን ነበር እንደረንገት በጣም የተነሳንበት ሰዓት በጣም እንት ነው የረፈረ ሰዓት ነበር 6 ሰዓት ከተኩል ነው አካባቢ ነው ይወጣን በጣም ረፍዷል ነው ተባብለን ማነ ከዛ በኋላ መንገር ላይ ሌሎችን ነገሮችን አሰብና ተሳካለን እኛም ማይታል መንገር ላይ ያው ለስራ ስላረፈርንባችሁ እዚህ አጋጣሚ 12 ሰዓት መስአችሁን ስላበላናችሁ ለምን ሰዓት እንት ነው አሁን ስነኝ 11 ተኩል ነው ከ30 ደቂቃ በፊት ቢሆን ይበላል ኦኬ 11 ሰዓት በሚል ይያክል ተውቃሹ እንዴ ነው ለምን እንዲታፍቱ ለማድረግ እናመሰግን እሺ ለማንኛውም እንደታችኋለን ቪዲዮን ሰብስክራይብ በማድረግ አጣጣችሁ ዲስ ነገር ቻናል ከፍላለች ማሪና ባይ ማሪና ነው ይላል ስለዚህ የገባችሁ አበረታቷቸው እንወዳችኋል ባይ ይፍታ አመት ቻው በላቸው አመት ቻው በላቸው እኮ ያልኩ ስለ እንግዲህ የዛሬ ፕሮግራማችን ይህንን ይመስል ነበረ ሬድዋን ሀያቱም ቪዲዮ መስራት አቁሟል እሱንም መከሩት እናንተም ደግሞ እኛም ባመጣ ነው እናንተም በተቀበላችሁ ተጠቃሚ አድርገን አንዱት ዋናው ነገር እሱ ነው አመሰግናለሁ ባይ ባይ